ሰላም የዩቲዩብ ቻናል ቤተሰቦች ዛሬም በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ እንዴት አድርገን የዩቲዩብ ቻናል አርት በቀላሉ እንደምንሰራ አሳያችኋለሁ። ከዛ በፊት ግን ለዩቲዩብ ቻናል አዲስ ሆናችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የቤተሰብ አባል መሆን ትችላላችሁ። ወደ አሰራሩ ስንገባ መጀመሪያ ፒክስል ላብ እንከፍታለን። እሱን ከከፈትን በኋላ ቴክስቱን ዲሊት አድርገን እናጥፋና የኢሜጁን ሳይዝ እናስተካክላለን። ከላይ በጎን በኩል 3 ነጠብጣቦች አሉ። እሱን ነክተን ኢሜጅ ሳይዝ የሚል አለ። ከዛ እሱን ስነካ ከስተም የሚለው ገብተን ዩቲዩብ ቻናል ባነር የሚለውን ነካና እንደዚህ ሆነናል ማለት ነው። እንደዚህ ከሆነልን በኋላ የፎቶውን ባክግራውንዱን ቀይረዋለን። እኔ ጥቁር ባክግራውንድ ነው የፈለኩት፣ እናንተ የፈለጋችሁትን ማድረግ ትችላላችሁ። እኔ ግን ጥቁር አድርገዋለሁ። እንደዚህ አድርገን ባክግራውንዱን ካስተካከልን በኋላ ብዙ ሰዎች አስተውላችሁ እንደሆነ ቻናል አርት ሲሰሩ ጽሁፉ ወይም ፎቶ ይቆረጣል። ስለዚህ እሱ እንዳይሆንብን ክሮም ላይ ገብተን የሆነ ፎቶ ሰርች እናደርጋለን። ዩቲዩብ ቻናል አርት ሳይዝ ብለን እንጽፍና የሚመጣልን ፎቶ አለ። እሱን ተጠቅመን ጽሁፉ እንዳይቆረጥብን ማድረግ እንችላለን። ሰርች እንዳደረግነው ብዙ ጊዜ እነዚህ ፎቶዎች ናቸው የሚመጡት። ኢሜጅ የሚለው ጋር ስንሄድ ግን መጀመሪያ ላይ ይሄ ነው የሚመጣው። ይሄንን ዳውንሎድ እናደርግና ወደ ፒክስል ላብ እንመለሳለን። ወደ ፒክስል ላብ ከተመለስን በኋላ ዳውንሎድ ያደረግነውን ፎቶ ሄደን አድ እናደርጋለን ማለት ነው። ይሄንን ፎቶ ተጠቅማችሁ የምትሰሩ ከሆነ ምንም አይነት ጽሁፍም ሆነ ፎቶ ሊቆረጥ አይችልም። ስለዚህ አሁን ወደ ስራ እንገባለን። ቻናል አርታችሁ ላይ እንዲኖር ፈልጉትን ነገር ወይም እንዲያሳምርላችሁ የምትጠቀሙትን ነገር ተጠቀሙ። እኔ የምጠቀማቸውን ከፈለጋችሁ የቴሌግራም ቻናሌ ላይ አስቀምጥላችኋለሁ። የቴሌግራም ቻናሌ ሊንክ የኮሜንት መጀመሪያ ላይ አስቀምጥላችኋለሁ። ከዛ ላይ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። አድ የምናደርጋቸው ፎቶም ሆነ ጽሁፍ መሀል ላይ ቴክስት ኤንድ ሎጎ ሴፍ ኤሪያ የሚል አለ። ወይም መሀል ላይ ጠቆር ያለው ጋር ከሱ መውጣት የለበትም። ከሱ ከወጣ እንደተባለው የተቆራረጠ ነገር ነው የሚሆንብን። ለዛ ከመሀሉ ማውጣት የለብንም አድ የምናደርጋቸውን ፎቶዎች።
inside my own world of make-believe. Kids screaming in the cradles, profanities. I see the world through eyes covered in ink and bleach. Cross out the ones who heard my cries and watched me weep. I love everything. Fire spreading all around my room. My world's so bright, it's hard to breathe, but that's alright. Hush. Take my eyes open to force reality. Why can't you just let me eat my weight in glee? I live inside my own world of make-believe. Kids screaming in their cradles, profanities. Some days I feel skinnier than all the other days. Sometimes I can't tell if my body belongs to me. I love everything. Fire spreading all around my room. My world's so bright, it's hard to breathe, but that's alright. Hush. Content, hold your breath and feel the tension. Devils hide behind redemption. Honesty is a one-way gate to hell. I wanna taste consumption. Breathe faster to waste oxygen. Hear the children sing aloud. It's music till the wick burns out. አሁን ጨርሰናል። እንደዚህ አድርገን ከሰራን ምንም የተረፈ ነገር አይኖርም። ፎቶውን ሴቭ እናደርጋለን። ከስተም የሚለውን ነክተን አልትራ በሚለው ሴቭ ብናደርግ ጥራቱ ከፍተኛ ይሆናል። የዛሬው ቪዲዮ ይመስል ነበረ። ሳደርግ ያልገባችሁ ነገር ካለ ጠይቁኝ። በቀጣይ ቪዲዮ ለመመለስ ሞክራለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።